ቆይታችኋል። ይሄ ክፍል 3 ኦፕሬቲንግ ሲስተም እና አማሪክ ትምህርት ክፍል ነው ወይም የኮምፒውተር ስርዓተ-ክወና ይባላል በአማርኛ ሲተረጎም። ይህ ተከታታይ ትምህርት የተዘጋጀው የሌታ ቴክኖሎጂ ላይ የሚሰጠውን ትሬኒንግ ለመከታተል ለሚፈልጉ ቅድመ ሁኔታን የሚያሟላና በዚህ ተጨማሪ ደግሞ በዩኒቨርሲቲ ደረጃ በኮሌጅ ለሚማሩ ተማሪዎች ኦፕሬቲንግ ሲስተም ኮርስ ወስዱ እንዲያገዛቸውና በተጨማሪ በራሳቸው ፍቃድ የኮምፒውተር ሳይንስ ወይም የኮምፒውተር ኮርስ ለመማር ለሚፈልጉት በአጠቃላይ ታስቦ የተዘጋጀ ኮርስ ነው። በዛሬ ክፍል ሶስተኛ ክፍል እናያለን። ሶስተኛ ክፍል ኮማንድ ላይን የሚል ነው። ኮማንድ እንግዲህ በጣም ጠቃሚ ነው። ስለዚህ ማይክሮሶፍት ኮማንድ ላይን ቱል እንዴት እንጠቀማለን እና መሰረታዊ ነገሮችን ለማየት እንሞክራለን ማለት ነው በዚህ ክፍል። ስለዚህ እንደ መግቢያነት የምናየው ምንድነው ልክ ኮማንድ ላይን ቤዚክ ሐሳቦች እናያለን እና ናቪጌሽን ወይም ከአንድ ፎልደር ወደ ሌላ ፎልደር ከአንድ ሲስተም ወደ ሌላ ሲስተም ናቪጌት በመናረግበት ጊዜ ወይም በመንቀሳቀስበት ጊዜ የምንጠቀማቸው ኮማንዶች ኔትወርክ ኮንፊገር በመናረግበት ጊዜ የምንጠቀማቸው ኮማንዶች እና ዲስክ ወይም ፋይል ፓርቲሽን በመናደርግበት ማናጅ በመናደርግበት ጊዜ የምንጠቀማቸው ኮማንዶች እና ሌላ ፓወርሼል ፓርት እናያለን ማለት ነው። ስለዚህ ዋና ኮማንዶችን ስናይ እንግዲህ ኮማንድ በዋናነት ኮማንድ ላይን ኢንተርፌስ እንግዲህ ዊንዶ ዩዘር ኢንተርፌስ ወይም ክሊክ የሚደረግ ኢንቫይሮንመንት ከመፈጠሩ በፊት የነበረው እንግዲህ ኮማንድ ነው የሚባለው። ይሄ የኮማንድ በዚህ ሰዓት ታዲያ መጠቀም ጥቅሙ በምኑ ላይ ነው ብላችሁ ካነሳችሁት ኮማንድ ላይን ስንጠቀም በክሊክ እያደረግን ብዙ ስቴፕ የምንሄደው ብዙ የምናልፈው ነገር ሁሉ በትንሽ ሰዓት ውስጥ መስራት እንችላለን። የተለያየ ስክሪፕቶችን ተጠቅመን የምንፈልገው ነገር መስራት እንችላለን። ዩዘር ኢንተርፌስ በዛው ሰዓት ላይ አላስፈላጊ ነው ማለት ነው። ስለዚህ ኮማንድ ላይን እንዴት እንጀምራለን? ወደ ኮምፒውተራችን ጋር ሄደን ኮማንድ ወይም ሲኤምዲ ብለን በምንጽፍበት ጊዜ ለምሳሌ እዚህ ጋር ሲኤምዲ ብለን ስንጽፍ እዚህ ጋር ኮማንድ ላይን ኢንተርፌስ አለ። ስለዚህ ወይም ኮማንድ ፕሮምፕት የሚላለ እዚህ ጋር ያለውን ራን ለማድረግ ራን ብናደርግ ችግር የለውም። ግን ሞር ፓወርፉል እንዲሆን ከፊት ለፊት ላይ ራን አስ አድሚኒስትሬተር የሚላለ እዚህ ጋር ወይም ካልሆነ እዚህ ጋር ራይት ክሊክ ስናደርግ ራን አስ አድሚኒስትሬተር የሚላለ ፒን ቱ ታስክ ሁሌ የምንጠቀም ከሆነ ፒን ቱ ታስክ ባር ወይም ፒን ቱ ስታርት መውሰድ እንችላለን። ፒን ቱ ምንድነው? ታስክ ወደ ታስክ ባር እንዲሄድ ማድረግ ነው። ብዙ ጊዜ አስ አድሚኒስትሬተር ብለን በዚህ ብንከፍት በጣም በቀላሉ ኮማንድ ላይን ኢንተርፌስ እንግዲህ በዚህ መልክ እናያለን ማለት ነው። ኦኬ ወደ ትምህርታችን ስንመለስ ኮማንድ ላይን ኢንተርፌስ እንግዲህ ብዙ ጊዜ እንደ አድሚኒስትሬተር ራን እንድናደርግና ከዛ ወደ ታስክ ባር ወይም ስታርት ላይ ፒን እንድናደርግ ማለት ብዙ ጊዜ የምንጠቀመው ከሆነ ስለዚህ ኮማንድ ላይን ለምሳሌ ሄልፕ የምንፈልግ ከሆነ ለኮማንድ ላይን እንደዚህ ሄልፕ የሚለውን ወይም ዳይር ብለን ሄልፕ ስንል ይመጣል ማለት ነው። ሳፖርት የሚያደርጋቸው ወይም እንዴት መጻፍ እንዳለብን ለምሳሌ ዳይር ከዛ እንደዚህ ስንል ዳይር ከዛ እንደዚህ ስንል ኦኬ ዳይር ዳይሬክተሪ ወይም ሄልፕ ብለን እንደዚህ አድርገን ጥያቄ ምልክት አንድ ላይ ብናደርግ ሄልፕ ኮማንድ የለም ይላል። ለምሳሌ ማኑዋል ከሆነ ማኑዋል ከዛ እንደዚህ ብናደርግ ማኑዋል ጀስት ሄልፕ ምንል ሄልፕ እዚህ ጋር ያሉት ሄልፖች በአጠቃላይ እናገኛለን። ምን መስራት እንዳለብን ሄልፕ ከዚህ ማግኘት እንችላለን ማለት ነው። ለምሳሌ ሜክ ዳይሬክተሪ ማድረግ ከፈለግን ፓዝ የተለያየ ነገሮች እንግዲህ እዚህ ኮማንድ ላይን ላይ የምንጠቀማቸው ነገሮችን በአጠቃላይ እዚህ ጋር ከነ ዲፊኒሽኑ ተቀምጦልናል ማለት ነው። ኦኬ ስለዚህ በዚህ መልክ ሄልፕ አግኝተን ምን መስራት እንዳለብን በዚህ ማየት እንችላለን ማለት ነው። ኦኬ ሌላው ምንድነው? ኮማንድ ላይን በምንጽፍበት ጊዜ
እዚህ ጋር ያለውን ኢንተርፌሶችን ማስተካከል እንችላለን። ኦኬ ኢንተርፌሶችን ለምሳሌ ይሄ ኮማንድ ላይን እንደዚህ ቢሆን ኮማንድ ላይን እንደዚህ ቢሆን ይሄ ኢንተርፌስ እንግዲህ ለኛ የማይመች ከሆነ እዚህ ጋር ራይት ክሊክ በማድረግ ፕሮፐርቲ ውስጥ እንገባለን። ከዛ ፕሮፐርቲ ውስጥ ኦፕሽኖች ብዙ አለ። ምን አይነት ነገሮችን ኢንክሉድ ማድረግ እንዳለብን ፎንት ምን አይነት መሆን አለበት፣ ሃያ ይሁን፣ ባክግራውንድ ከለሩ ምን ይሁን፣ የፎንት አይነቶች ምን ይሁን የሚለውን ለምሳሌ ላይ አውት እዚህ ጋር ላይ አውት ስንት መሆን እንዳለበት፣ ከለሩ ለምሳሌ ምን አይነት ይሁን፣ እኔ ባክግራውንዱ እንደዚህ አይነት ባክግራውንድ እንዲኖር እንደዚህ አይነት ባክግራውንድ እንዲኖር ከፈለግን እንደዚህ አድርገን እንቀይራለን ማለት ነው። ኦኬ ሶ ከዛ በኋላ የምንጽፋቸው ነገሮች አጠቃላይ በዛው ከለር ሳፖርት ይደረጋሉ። እንደ ለኛ ዩዘር ኢንተርፌስ በሚመች መልክ መጠቀም እንችላለን። ሌላው ከኮማንድ ላይን ጋር የሚገናኙ ነገሮች ምንድናቸው? እንግዲህ ናቪጌሽን ነው ማለት ነው። ናቪጌሽን ብዙ ጊዜ ከአንድ ሲስተም ወደ ሌላ ሲስተም ከምንሄድ በኮማንድ ላይን በቀላሉ ከአንድ ወደ ሌላ መሄድ እንችላለን። ስለዚህ ናቪጌት በምናደርግበት ጊዜ በዊንዶው ላይ ከሆነ እንግዲህ በላይነክስ ላይ ከሆነ እንግዲህ ዳይር ብለን ነው የምንሄደው፣ ወይም ዊንዶው በርግጥ ዳይሬክተሪውን ሳፖርት ያደርጋል። ግን በዊንዶው ላይ ስንጠቀም ግን ሲዲ ብለን እንሄዳለን ማለት ነው። ምን ማለት ነው? እዚህ ጋር ለምሳሌ ብንመጣ ወደ ሳይዙን ወደ ዲፎልት ሪስቶር ላርግና ሳይዙን ፎንቱን ኖርማል ላርግ 16 ወይም 10 ትንሽ ይሁን፣ እንደዚህ ይሁን። ስለዚህ እዚህ ላይ ላሳያችሁ እንዴት እንደምንጠቀም። ኦኬ እዚህ ጋር ለምሳሌ ኮማንድ ላይን ክሊር ሶ ከዚህ ለምሳሌ እንደ አዲስ ሊጀምር ለእናንተ ኢንተርፌሱ በጣም አሪፍ አይደለ? ሲኤምዲ አልኩኝ፣ እዚህ ጋር ከፈትኩኝ። ስለዚህ ከከፈትኩ በኋላ እዚህ ጋር ለምሳሌ ምንድነው አሁን እያየን ያለ ነው። እዚህ ጋር ሙቭ ላርክ ናቪጌሽን ኮማንድ ነው። ናቪጌሽን ማለት ምንድነው? ከአንድ ሲስተም ወደ ሌላ ሲስተም አሁን የት እንዳለን ለምሳሌ ለማየት ዳይር ብዬ አያለሁ። ስለዚህ ያለው ዳይሬክተሪ እዚህ ላይ ነው ያለው ማለት ነው። ዋን ድራይቭ አለ፣ ዶክመንት አለ እዚህ ውስጥ። ለምሳሌ ከዚህ ወደ ዴስክቶፕ የሚል አለ፣ እዚህ ጋር ዴስክቶፕ የሚል አለ። ወደ ዴስክቶፕ ለማየት ከፈለኩኝ ሲዲ ላለው ከዛ ዴስክቶፕ ላለው ማለት ነው። ኦኬ ስለዚህ ይሄን ኢንተር በምልበት ጊዜ ወደ ዴስክቶፕ ይወስደኛል። ስለዚህ ዳይሬክተሪ እዛ ውስጥ ያለውን ፋይሎችን ለማየት ከፈለኩ ዳይሬክተሪውን ከፍታለሁ ማለት ነው ዳይር ብዬ። ከዛ እዚህ ጋር ያሉ ፋይሎችን አጠቃላይ የኔ ዴስክቶፕ ላይ ያሉ ፋይሎችን ለምሳሌ ሼር ፖይንት ሰርቨር ሳምቲንግ እንደ እኔ ያስቀመጥኳቸው ነገሮች እዛ ያሉት ነገሮች አሉ። ከዛ ለምሳሌ መውጣት ወደ ኋላ ልክ ኮምፒውተር ላይ ባክ ክሊክ አድርጌ እንደሚሄድ ለመውጣት ከፈለኩኝ ሲዲ ወይም ቼንጅ ዳይሬክተሪ ብዬ ሁለት ጊዜ እንደዚህ ቢያደርግ ወደ ኋላ ይመልሰኛል። ከዛ ወደ ለምሳሌ ዶክመንት ፎልደር ለመሄድ ከፈለኩኝ ሲዲ ብዬ ዶክመንት ውስጥ ገባለሁ። ስለዚህ ዶክመንት ውስጥ አስገብቶኛል። ከዛ ውስጥ ያለው ነገር ለማየት ከፈለኩኝ እንደዚህ እያደረኩ አያለው ማለት ነው። ሶ ይሄ ማለት ምን ማለት ነው? እንግዲህ ከአንድ ቦታ ወደ ሌላ ቦታ እንዴት ሙቭ እንደራል። ይሄን ደግሞ ላይነክስ ላይ በምንጠቀምበት ጊዜ ዳይር ማለት እንችላለን ማለት ነው። ሌላው ምንድነው? ጠቃሚ ኮማንድ ኔትወርክ ኮማንድ ነው። ኔትወርክ ኮማንድ ሁል ጊዜ ኔትወርኮችን ቴስት የምናደርግበት ጊዜ የምንጠቀምበት ነው ማለት ነው። ለምሳሌ ፒንግ በጣም ሁል ጊዜ የምንጠቀመው ፒንግ እና ፒንግ ፓዝ አንድ ላይ እንሰጣለን ማለት ነው። ለምሳሌ ጉግል ለምሳሌ እዚህ ጋር ጉግል ይሰራል። አሁን የኔ ኮኔክሽን ይሰራል አይሰራም የሚለው ነገር ቼክ ለማድረግ ከፈለኩኝ ፒንግ እላለሁ። ከዛ ጉግል ዶት ኮም ስል እንግዲህ ፒንግ ጉግል ነው ጉግል ዳት ኮም አልኩኝ። ሶ ፒንግ እያደረገ ነው ወይም እየተነጋገረ ነው ማለት ነው። ከዛ በኋላ የኔ ኮምፒውተር ኔትወርክ መኖሩን በትክክል ለማረጋገጥ እዚህ ጋር
ፓኬጁን ልክ ያለው ስለዚህ 32 ቢት ዳታ ልክ ያለው ስለዚህ 32 ቢት ምንድነው የመጀመሪያ ዙር በ22 ማይክሮ ሰከንድ በ20 ማይክሮ ሰከንድ በ17 ማይክሮ ሰከንድ 32 ቢት ማለት ምንድነው በ88 እንግዲህ በአራት ተካፍሎ ነው የሚላከው ስለዚህ አራት ሙሉ 32 ነው ስለዚህ ፒንግ ያደረገው እንግዲህ ስታቲስቲክሱን እዚህ ጋር ፓኬት የተላከው ምንድነው አራት ፓኬት ተልኳል የጠፋው የለም ዜሮ ነው የሚለውን ቶታል ታይም ጋር ያሳያል ማለት ነው ሌላው እዚህ ጋር አሁን ያየነው ለምሳሌ ኔት ስቴት ብዬ google.com ብል ምንድነው የኔት ስቴቱን ያሳያል ማለት ነው ወይም ለምሳሌ TRA ምንድነው ሰርት ኔት ስቴት የሚለው ምንድነው የኔትወርክ ስቴቱን የሚያሳይ ማለት ነው ለምሳሌ ከየትኛው ሰርቨር ተነስቶ ወዴት እየሄደ ነው የሚለው ነገር ለምሳሌ ለማየት ነው ማለት ነው ሶ ኔት ስቴት ብዬ google.com በበርግጥ ሳፖርት የሚያደርገው ፊቸሮችን እዚህ ጋር ያሳያል ስለዚህ እዚህ ጋር ኔት ስቴት ብለን የመጠቀም ያለባቸው ነገሮች እዚህ ጋር አለ ሌላው ለምሳሌ ኔት ስቴትን ለማየት ሌላው ምንድነው IP config የሚል አለ ይሄ ምንድነው እንግዲህ የኔትወርክ ላይ ያለው የኔትወርክ IP አድሬሶችን እዚህ ጋር የኛ IP አድሬስ ነው እንግዲህ ይሄንን IP አድሬስ ዲፎልት ጌትዌይ እያንዳንዱ ነገር እንግዲህ የልክ የኛ የስልክ IP አድሬስ ምንድነው ስልክ ቁጥር አለ ስልክ ቁጥር በሰው ስም ሴቭ እናደርጋለን ስለዚህ ብዙ ጊዜ የሰው ስም ነው የምናየው ከበስተጀርባ ግን የሰው ስልክ የባለቤቱ ስልክ ቁጥር አለ ማለት ነው ስለዚህ ይሄ ኮማንድ በጣም ኢምፖርታንት ነው እነዚህ ነገሮች የኔትወርኩን ሊስን ለማድረግ ኔት ስቴት እንጠቀማለን ሌላ ኮማንድ ምንድነው ኔትወርክ ኮማንድ ነው ይሄ ኔትወርክ ኮማንድ እንግዲህ ብዙ ጊዜ ኔትወርክ ላይ ያለው ወይም ሎካልም ይሁን አጠቃላይ የሎካል ኔትወርክ ይሁን እዛ ጋር ያሳያል ማለት ነው ለምሳሌ ኔት ዩዘር ብዬስ ቢያሳይ እኔ እዚህ ጋር ኔት ዩዘር አሁን ለምሳሌ እዚህ ጋር ስንት ዩዘር እንዳለ ኔት ዩዘር ብዬ ሲያይ እዚህ ጋር ያለው ኔትወርክ ዩዘር አድሚኒስትሬተር አለ ጋስት ነው ስለዚህ SCP የሚል አለ ስለዚህ ይሄ ሁለት አካውንት እዚህ ዶሜን ውስጥ እንዳለ ያሳየኛል ማለት ነው ስለዚህ ኔት ዩዘር ብዙ ጊዜ ፓስወርድ ለመቀየር ከፈለግን ለምሳሌ ከዚህ ውስጥ ለምሳሌ SCP ብዬ ወይም ኔት ዩዘር SCP አንደኛው ነው እዚህ ውስጥ ያለው SCP ፓስወርድ ለምሳሌ የኮምፒውተር መቀየር ከፈለኩኝ እዚህ ጋር አስትሪክስ ጨምራለሁ ከዛ በኋላ እንግዲህ ፓስወርድ እንድንቀይር እንትን ያደርጋል ማለት ነው እዚህ ሳይንታክስ ይላል ሶ ለምሳሌ ኔት ዩዘር ብዬ ዩዘር ኔት ዩዘር SCP የሚላል እሱን ማድረግ ይችላል አድሚኒስትሬተር የሚላል እሱን በዛው መክፈት ይችላል ፓስወርድ መቀየር ይችላል ማለት ነው በአጠቃላይ ኮማንድ ምንድነው ልክ በዴስክቶፕ ላይ የምንሰራቸው ስራዎችን እንሰራለን ግን ስራችን በቀላሉ በፍጥነት ለመስራት ይጠቅማል ማለት ነው ኦኬ ሌላኛው ኮማንድ ምንድነው ዲስክ ማኔጅመንት ለምሳሌ እና ፋይል መስሪያ ነው ስለዚህ ይሄንን አንደኛው ለምሳሌ ብናይ አንድ እዚህ ጋር ሄድኩኝ ስለዚህ ዴስክቶፕ ላይ ለምሳሌ እዚህ ጋር ዶክመንት ላይ ነኝ CD ብዬ ከዚህ ወጣለሁ ከዛ በኋላ ለምሳሌ ፒክቸር CD ምን እንዳለ ለማየት ዳይር ብዬ ዳይሬክተሪ ውስጥ ገብቼ ምንድነው እዚህ ጋር ያለው ምን አለ እዚህ ፒክቸር ምናምን ያለ ለምሳሌ ፒክቸር የሚል ፎልደር ልግባና CD ፒክቸር ብዬ ገባሁኝ እዚህ ጋር ዳይር ብል ያለው ነገር ያሳያል ማለት ነው እዚህ ጋር ሲታዩት ምንድነው እዚህ ጋር ዳይር ላይ ያሉ ፎልደሮች የሉም ስለዚህ ለምሳሌ MK ሜክ ብዬ ለምሳሌ ቴስት የሚለው ለምሳሌ ክሬት ቢያደርግ
ይሄ ዲስኩን ለኔ ክሬት ያደርጋል ማለት ነው። ሜክ ያደርግልኛል ማለት ነው። ሶ ይሄ ፎርማት ክሬት ኒው ሳብ ዳይሬክተሪ ከዛ ሜክ ብዬ ድራይቭ ከዛ ፓዙን መስጠት ከዛ በኋላ ዳይሬክተሪውን ክሬት ያደርጋል። ሜክ ዳይር ብለን ወይም በዛኛው በላይነክስ ላይ መጠቀም እንችላለን። በቀላሉ እንትን ያደርጋል ማለት ነው። ፎልደር ክሬት ያደርጋል። የምንፈልገው ስራዎችን ይሰራልናል። ኦኬ ስለዚህ ታዲያ ፓወርሼል በምንድን ነው የሚለየው ከኮማንድ? እንግዲህ ፓወርሼል ሞር ፓወርፉል ነው። ስለዚህ ፓወርሼል በዋናነት ሁለት ዓላማዎች አሉ። አንደኛው ስክሪፕት ክሬት ለማድረግ ምንድነው ስክሪፕት ምንድነው ሰፋ ያለ ለምሳሌ ኮማንድ ሲንግል ላይን ነው፣ ሁለት ላይን ነው። ስክሪፕት ግን ምንድነው በዛ ያለ ለምሳሌ ፕሮግራሚንግ ለመስራት አንዳንዴ አድሚኒስትሬተሮች በጣም አድቫንስድ የሆኑ ስራዎችን በሚሰሩበት ጊዜ ምንድነው ፓወርሼል ያስፈልጋል። ፓወርሼል እንግዲህ በኮምፒውተር ዊንዶ ኮምፒውተር ክላይንት ኮምፒውተር ላይ ብዙ ጊዜ ላናገኝ እንችላለን። ግን እዚህ ጋር ለምሳሌ ወደ ሰርቨር ለምሳሌ ቢሄድ ሰርቨር ኮምፒውተር የከፈተልኝ ነው። ስለዚህ ሰርቨር ኮምፒውተር ለምሳሌ ይሄ ቨርቹዋል ማሽን ነው። በቨርቹዋል ማሽን እየተጠቀምኩ ነኝ። ስለዚህ እዚህ ጋር ፓስወርድ ኦኬ ከፈትኩኝ። ስለዚህ ፓወርሼል እዚህ ጋር እናገኛለን ማለት ነው። ፓወርሼል ለማግኘት እዚህ ጋር መተን እዚህ ጋር ፓወርሼል ብለን መጻፍ እንችላለን። እዚህ ጋር ደግሞ እዚህ ጋር ዊንዶ ፓወርሼል የሚል ወደ ሰርቨራችን ስንገባ እናገኛለን። ካልሆነም ሰርች እናገኛለን። ክሊክ ስናደርግ ይከፍትልናል ማለት ነው ፓወርሼል። ስለዚህ ፓወርሼል ኢንቫይሮንመንት ይሄን ይመስላል። እንደነገርኳችሁ ፓወርሼል ምንድነው ስክሪፕቶችን ሞር ለመስራት እነዚህ ስክሪፕቶች ደግሞ ባይ ዲፎልት የነበሩት ስክሪፕቶች እዚህ ጋር አሉ። እነዚህ ስክሪፕቶችን እየተጠቀምን ከዚህ ለምሳሌ አድ አካውንት አድ ዩዘር የሚል የነበሩት አካውንቶች አሉ። እዚህ ጋር ሞጁሎችን እየተጠቀምን ትንሽ አድቫንስድ አድርገን ስራዎቻችን ለመስራት በጣም የሚጠቅሙ ስክሪፕቶች ናቸው ማለት ነው። ስክሪፕቶችን አሁን ከዚህ ይሄንን ከመረጥኩ በኋላ ለምሳሌ ኢንሰርት ብዬ ስል እዚህ ጋር መጥቶ ይገባልኛል ማለት ነው። ኦኬ ከዛ ራን ማድረግ እዚህ ይችላልው። ስክሪፕት ሌላ ፋይል እዚህ ጋር ኒው ለምሳሌ ብዬ ኒው አዲስ እዚህ ጋር እጽፋለሁ ማለት ነው። ስክሪፕቶችን እዚህ ጋር ሙሉ ስክሪፕት ከጻፍኩ በኋላ ኤክስኪዩት ሲያደርግ እዚህ ጋር ኤክስኪዩት ያደርግልኛል። ስለዚህ ፓወርሼል ኮማንድ አይነት ሆኖ ግን አድቫንስድ የሆነ ፊቸር አለው ማለት ነው። ሞር ሲስተም አድሚኒስትሬተር ስንሆን ይሄ እንግዲህ ዊንዶ ሰርቨር ነው። የኔ ኮምፒውተር አይደለም፣ የክላይንት ኮምፒውተር አይደለም፣ ቨርቹዋል ማሽን ላይ ራን እያደረገ ነው። ስለዚህ በዛው መልክ ፓወርሼል መጠቀም እንችላለን። በዋናነት ብዙ ጊዜ የምንጠቀማቸው የፓወርሼል እንግዲህ ኪወርዶች ቨርብ፣ ኦብጀክት፣ እነዚህ ፓራሜትሮች ፒንግ የምናደርጋቸው ኦፕሬተሮቹ አጠቃላይ ላይክ ለምሳሌ ጌት የሚል አለ፣ ሰርቪስ የሚል፣ ኔም የሚል ይሄ ፓይፕላይን ወይም ይባላል። ቫሪያብል ለመጠቀም ስንፈልግ ቫሪያብል ለማድረግ ስንፈልግ ዶላር ሳይን አድርገን ፓዙንም ከሆነ ፓዝ እንሰጣለን። ለምሳሌ ሌላም ከሆነ ሌላ እንላለን። ኦፕሬተር ኢኳል ኦፕሬተር ለመጠቀም እንደዚህ ነው የምንጠቀመው። ብዙ አለ ኤክስፕሬሽኖቹ ስክሪፕት ስለምንጽፍ ልክ እንደ የትኛውን ፕሮግራሚንግ ላንጉዌጅ እንጠቀማለን ማለት ነው። ስለዚህ ፓወርሼል ኢንቫይሮንመንት አሁን ያየነው አይነት ይመስላል። እንግዲህ በአጠቃላይ እንግዲህ ፓወርሼል እና ዊንዶ ኮማንድ ላይን ምን እንደመስል መሰረታዊ ሀሳብ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ክፍል ዩዚንግ ማይክሮሶፍት ፊቸርስ እንደ ቱልስ የሚል እናያለን። ስለተከታተላችሁ መልካም ቆይታ፣ መልካም ጊዜ።